سلام تنها سلني كرات الناك بران تمرك هاجو تشاتشن يلا توني كتر بحالي وقت وزينا كفي جزاتشن هون زين كربلا البك دميام وانا وانا زين هاتش إسرائيل مكلا كيا سراويت مينيستر يواب غالانت بمكا كلين يوم مسراك بميجين يوك أمريكا هلو وانا زاج كجنرال مايكل أريك كوريلا غارت غنائن تو سلا كتانا قدام وواي تاتشو تاو قوال يبزين دال يا أمريكا بيرويدن نتا مكاري وده إسرائيل ليفاوي قمينيتي غبالو تبلو يتبقال وانا مكاريو كتغنى مصر بنامي نتانيا وغارنا كإسرائيل كتنيا بسلطانات كارم تغنين تو ويايالو تبلو يتبقال حماس يلقكو يا أبرا منغسو فيديو بارلفو سامنتات اندى تكررزة توقال يبزين دال يا إسرائيل منغس باهو تاو مرجا مسارت حماس يحيا درغو يا فيديو ملو يا أبرا منغسو نبلو مدم دم يدغ تال بلوال انجدي بنزينا بليلو تشم قداش لما ويا يتبال دربي غابي كخايفة بزومي جنيال سلام تناس تلين غابي سلام تناس تلين يجو انديتنا يعني سلام نين كبردوش كبنيا كابي بردنا وتنشكين زي ما يتفهم جن كنا انت الشلال بيامنا له بعدها كده وده قداش تشاتشن سنالف وندم ما تشينا برا من قستون بتملكة تنجدي كسمنت عمت بحالة يها ماستر جت يسون مثل በቪዲዮ ተናንት ይፋ አድርጓል ይሄ ጉዳይም አከራካሪም ነው መንግስት ሙሉ በሙሉ ነው ብሎ ሊያምንም የሚያዳግት ነው ይላል በተሰቦቹም ቢሆን በከፊሉ አዎ ሱኒም ይመስላል እርግጠኛም አይደለንም የሚል ነገር አለ ዞሮ ዞሮ ግን በተሰቦቹ ዘንድ ስንመጣ እሱ መሆኑን የሚረጋገጥበት ሁኔታም አለ በህይወት መኖሩንም የሚያሳይ አንድ ጉዳይ ነው እንዴት ተመለከታለህ ይሄን ጉዳይ አንግዲ ኃይቾ በመጀመሪያ ደረጃ በህወት መኖሩን ከዚህ በፊትም ያው ውስጥ ለውስጥ ይነገር ነበር በተለይ በመንግስ በኩል ማለት ነው በህወት እንዳለ ያው በተደጋጋሚ በተደረጉ ምስጢራዊ ውይይቶችና መልክቶች ሲነገር ነበር ይሄን ግን ያው ይፋ ማድረግ አይቻለም ነበር እስት ሐማስ ይሄን ጉዳይ በመረጃ ወይም ደግሞ በምስል የተደገፈ ምንም አይነት መረጃ ስላላቀረበ በዚህ ላይ እንግዲህ በተረጋገጠ ሁኔታ ነው ብሎ የመናገር ሁኔታ ያው አዚያ ላይ ተቆጥቦ ነበር ማለት ነው አሁን እንደምናየው ከሆነ በትላንትናው ዕለት እንግዲህ ሐማስ የራሱ የሆነ ኢንተረስ ወይም ደግሞ ፍላጎት አለው በትላንትናው ዕለት ይሄን ይፋ ያደረገበት አንዳንዶች እንደሚሉት ከሆነ ያው ሐማስ ከእስራኤል ጋር የእስራኞችን ልውውጥ ለማድረግ ከፍተኛ ፍላጎት እንዳለው በተለይ በራሱ በድርጅቱ በኩል ከፍተኛ ጫና እንዳለ በተለይም በእስራኤል ሀገር የሚገኙት የሐማስ ቀንደኛ እስረኞች ሽብርተኞች እነሱም ደግሞ ከዚህ መለቀቅ ከእስራኤል እንድንወጣ ማንኛውንም ነገር አድርጉ እያሉ እነሱንም ስለሚያወተውታቸው ስለዚህ አበራ መንግስቱ ትንሽም ቢሆን ደና እስራኞችን ያስፈታልናል ብለው የሚያስቡበት ሁኔታ ነው ትላንት ለምን አበራ መንግስቱነን የቪዲዮ ምስል ለቀቁት በሚለው የሚገርመው ነገር ጋቢ እንደዚህ አይነት እንግዲህ ሐማስ ሽብርተኛ ድርጅት ነው እንደዚህ አይነት ملكت እንኳ አለ ብሎ ለመስጠት ካሁን በፊት የሚጠበቅባቸው ምንድነው ለዚህ የሆነ ነገር ይሰጠው ነበር ያው ወይ ስረኛ ይለቀቅለታል ወይም ደግሞ ሁማኒታሪ የሆነ ነገር እንዲሰጠው ያደርጋል በዛ ስንት ተለምኖ በስንት ውጣውረድ ነበር እንግዲህ እንደዚህ አይነት አጭር ቪዲዮ እንኳ ይለቅ ትናንት ግን በሚገርም ሁኔታ ያላንዳች ጥያቄ በሚገርም ሁኔታ ይሄን ነገር ሊለቅቻለን ለምን እንዴት እንግዲህ አይቻው ውስጥ ምን አለ የሚባለው ሁኔታ አኛ ነው ምናልባት እንደምንረዳው ከሆነ በግብጽ አደራዳሪነት የተለያዩ ጉዳዮች ላይ ከዚህ በፊት ደርሰው ነበር ግን ባለፈው ወደ 6 ወራት እንደዚህ አካባቢ በምርጫው ምክንያት ተቋርጦ እንደነበረ ይሄንን እናውቃለን ምናልባት አሁን አዲስ መንግስት ከተመሰረተ በኋላ እነዚህ ከዚህ በፊት የነበሩት ድርድሮች ወይም ደግሞ ውይይቶች ከሐማስ ጋር በ ግብጽ አማካኝነት የሚደረገው ድርድር የቀጠለ መስሎ ይታያል ምናልባት ይህን ለማረጋገጥና እኔ እንደሚመስለኝ ከሆነ የእስራኤል መንግስትም ይህንን ጉዳይ እስቲ እናንተም አንድ ነገር አመልካች ሆነ በህይወት መኖሩን አመልካች ሆነ ነገር ይፋ አድርጉልን ስለዚህ ህዝቡንም ምናልባት ከኛ በምናደርገው ድርድር ወይም ደግሞ እስረኞችን ለመልቀቅ ይህም ጥሩ
የህዝቡን ስነ ልቦናም ደግሞ መግዛት የምንችልበት አቅም እንዲፈጠር የሚል ተነጋግረውም ሊሆን ይችላል። አናውቅም እኛ። ይሄ አሁን ግምት ነው፣ የኔ ግምት ነው። ግን በዚህ ላይ ሐማስ ከዚህ በፊት የነበረውና ይጠይቅ የነበረው እንዲሁም በርካታ እስረኞች ካልተፈቱ በህይወት አለ የለም የሚለውን አሉ የሉም የሚለውን ሌሎችም አሉ። እንግዲህ የእነሱን ጉዳይ ገለጻ ወይም ደግሞ ይፋ እናደርግም ብለው የቆዩ ናቸው። ግን ደግሞ ሌላው ደግሞ በእስራኤል መንግስት በኩል እስካሁን ድረስ በዚህ ካልተስማማችሁ እኛም ደግሞ ለዚህ ብለን አስቀድመን ቅድመ እስረኞችን መልቀቅ የምናደርገው ምንም አይነት ሁኔታ የለም የሚል በተደጋጋሚ ለግብፅም ለእነሱም በቀጥታ የተላለፈ መልእክት ስለነበረ እንግዲህ ሐማስ በተለይ ትላንት ይህንን ማስተላለፋቸው አንደኛ ከዚህ በፊት የነበረው ኢታማዦር ሹም አቢብ ኮሃቢ አንተ እስካሁን ድረስ ለዚህ ወጣት እንኳን አልሆንክም የሚል በእነሱ በኩል የፖለቲካ ስነ ልቦና ወይም ደግሞ ሌላ የስነ ልቦና ጦርነት ለመክፈት ያህል እንደሆነ የሚገመት ሁኔታ ነው። ሌላው ደግሞ አሁን አዲስ የገባው ኢታማዦር ሹም ሀርቲያለቢ እሱ ደግሞ አንተስ ምን ትጠብቃለህ? አንተስ ይህን ልጅ አሁንም በእኛ እጅ እንደጣልከው ትቀመጣለህ ወይስ በዚህ ላይ ስራ ትሰራለህ፣ እስረኞችን ትለቃለህ፣ እኛ ደግሞ እሱን እንለቃለን የሚለው ሁኔታ አንደኛ በዚህ በእስራኤል ህዝብ የእስራኤልን ህዝብ ለማስነሳትና ለመቀስቀስ ተነሱ፣ እናንተ ጫና በመንግስታችሁ ላይ ፍጠሩ፣ እኛ ደግሞ እንለቃለን የሚለው ሁኔታ እነሱ እንግዲህ ያን ለማስተጋባት ሊሆን ይችላል በዚህ ላይ ይህንን ይፋ ያደረጉት። በአንጻሩ ደግሞ የእስራኤል መንግስት በተለይ የእስራኤል መከላከያ ሰራዊት ቃል አቀባይ እንዳለው ከሆነ እኛ ሙሉ በሙሉ ይህ የአበራ መንግስቱ ድምፅ ነው ወይስ ምስል ነው ብለን ለማረጋገጥ አንችልም። ቢሆንም ግን ጉዳዩን ወደፊትም እንመረምራለን ያሉበት ሁኔታ ነው ያለ። በመንግስት በኩልም የተሰጡት አስተያየቶች ይህን እየተመለከተ ነው። እስኪ ያም ሆነ ይህ እንግዲህ በቅርቡ ወደ ቤተሰቦቹ ተመልሶ የምናየው ይሆንላለው። በዚህ በማከታተል የአሜሪካ ብሔራዊ ደህንነት አማካሪ ወደ እስራኤል ይመጣሉ። ከጠቅላይ ሚኒስትር ቢንያሚን ነታንያሁና ከሌሎች ከፍተኛ ባለስልጣናቶች ጋር ተገናኝተን ይወያያሉ ተብሎ ይጠበቃል። በተለይ ደግሞ ከሁለት ሚኒስትሮች ጋር መገናኘት አንፈልግም ያሉበት አጋጣሚ አለ። ለምን? እንዴት? እስኪ ሰፋ አድርገየው። ይሁል እንግዲህ አሁን የአዲስ መንግስት የቀይ መንግስት ከተመሰረተ በኋላ በርካታ ጫናዎች በውጭ ወደ እስራኤል እየመጡ ያለበት ሁኔታ ነው ያለ። በተለይ አሁንም ደግሞ ያው በእስራኤል ሀገር ያለውን ጠንካራ የሚባለውን የፍርድ ቤቱን ጉዳይ የከፍተኛውን ፍርድ ቤት ጉዳይ ያንም ደግሞ በሕግ ትንሽ ወደነበረበት ለመመለስ በሚሞከርበት ጊዜ ያው አሜሪካም ይሁን ሌሎች በአውሮፓ ያሉ ሀገራት በዚህ ላይ ለእስራኤል መንግስት እንደውም አንዳንድ አስተያየቱን ትክክል አይደለም የሚልም እያስተላለፉ ያለበት ሁኔታ ነው ያለ። እንግዲህ የአሜሪካው የብሔራዊ ደህንነት አማካሪ የሆኑት ወደ እስራኤል ሀገር መጥተው ጄክ ሳሊቫን ወደ እስራኤል ይመጣሉ። በዚህም ከጠቅላይ ሚኒስትር ጋር እንዲሁም ከእስራኤል ፕሬዚደንት ጋር ከሄርጾግ ጋር ተገናኝተው ይወያያሉ። ሌሎችም ከመከላከያ ሚኒስትር፣ ከውጭ ጉዳይ ሚኒስትር እንዲሁም ከሌሎቹ ሚኒስትሮች ጋር ተገናኝተው ይወያያሉ። በዚህ ላይ እንግዲህ በእሳቸው በኩል የሚወያዩት በምን ጉዳይ ነው በሚለው ላይ ስንመለከት ኢራንን በተመለከተና አሁን ኢራን አንደኛ በተለይ ኒኩለር መሳሪያን በመገንባት ሁኔታ ከሀያላን ሀገራት ጋር ስምምነት ለመድረስ ባለፈው ወደ 3-4 ወር አካባቢ እንደውም ተቃርበዋል የሚባል ሁኔታ ነበረ። መጨረሻ ላይ አሁን ነገሮቹ ወደ ኋላ እየተመለሱ ያለበት ሁኔታ ነው። ኢራንም ደግሞ በአገሯ ያለውን እንቅስቃሴ በተለይ ሰላማዊ ሰልፍ የሚወጡትን እነሱንም በአደባባይ የመረሸንና ሌሎችንም ከፍተኛ የሰብአዊ ወንጀል እየፈጸመች ነው የሚል ሁኔታም ስላለ በዚህ ላይ አሁን የአሜሪካና ግብረ አበሮቿ ወደ ኋላ ትንሽ ያሉበት ሁኔታ አለ። ኢራንም ደግሞ በማክረር እንደገናም የተለያዩ
ጭማሪዎችን ወይም ደግሞ ቅድመ ሁኔታዎችን በማስቀመጥ በዚህ ላይ ስምምነት ላይ አልደረሱም። ይህ ከሆነ ደግሞ እስራኤል በእርግጥ ስምምነት ላይ እንዳይደረስ ከፍተኛውን ሚና ስትጫወት ቆይታለች። አሁን ደግሞ ስምምነት ካልተደረሰ እና ጉዳዩ እንዲሁ በአየር ላይ ተንጠልጥሎ ተቀረ፣ እስራኤል ምን ማድረግ አለባት የሚለውን ሁኔታ በምናይበት ጊዜ እንግዲህ ከአሜሪካ ጋር ተመካክረው አንድ የሆነ ነገር ያደርጋሉ የሚባል ሁኔታ አለ። ይሄ ወደ ውትድርና ጥቃት የውትድርና ጥቃት ወይም ደግሞ በኃይል የመጠቀም ሁኔታ ሊሆን ይችላል ወይስ ሌላ ነገር? ኢራን እስካሁን ድረስ የምታሳየው ሁኔታ ያው ምንም አይነት እኛ እጥፍ የምንለው ነገር የለም እያሉ ያለበት ሁኔታ ነው ያለ። በተጨማሪም ደግሞ የመከላከያ ሰራዊት ሚኒስተር ዮአብ ጋላንት በዚህ በመካከለኛው ምስራቅ ያለውንን የአሜሪካንን ሴንትራል ኮማንድ የሚባለው ወይም ደግሞ ጠቅላይ ዋና አዛዡን አዎ እሱ ጋር ተገናኝተው እንደተወያዩ ይህን ተነግሯል። ይህም ደግሞ ያተኮረው ያው ኢራንን በተመለከተ እና በአጠቃላይ በዚህ ቀጠናው በዚህ በእስራኤል አካባቢ እና በአጠቃላይ አካባቢው ያለውን ጉዳይ በተመለከተ ሱሪያን፣ ሊባኖስን፣ ሂዝበላን በተመለከተ ኢራን እና ኢራቅ ሌሎችንም ያለውን ሁኔታ ያን በተመለከተ ውይይት አድርገዋል እየተባለ ያለበት ሁኔታ ነው አሁን። ስለዚህ በተለይ የደህንነት ጉዳይ በምንመለከትበት ጊዜ የአሜሪካ እና የእስራኤል ግንኙነት አሁን የበለጠ እንደውም እየተጠናከረ የመጣበት ሁኔታ ነው ያለ። ሌላው ደግሞ እንግዲህ አይቼው አንተም የጠየቀው በዚህ ላይ ሴናተሮችም የሴናተሮች ጉባኤም ወደ እስራኤል አብረው ይገባሉ። እነሱ ደግሞ በተለይ ከአክራሪ ፓርቲ አባላት ጋር እነሱ ጋር አንገናኝም ከበጣሌ ስሞትሪች ጋር እና ከቤንግቪር ጋር ከእነሱ ጋር አንገናኝም የሚል መልእክታቸውን አስተላልፈዋል። ይህም ደግሞ በእስራኤል ፖለቲካ በተለይ በግራ ክንፍና የተቀናቃኝ ፓርቲ የሆኑትኝ እነሱ በከፍተኛ ደረጃ ይኸውና እንዲሁም አሜሪካም እናንተ ጋር አንገናኝም እያሏችሁ ነው። ስለዚህ እናንተ አክራሪዎች ናችሁ፣ የመንግስታችሁ አክራሪ ነው፣ እናንተ ተቀባይነት የላችሁም። ቅቡልነት በእስራኤል ቢኖራችሁ ዓለም ግን ቅቡልነት የላችሁም የሚለው ሁኔታ ያው እየንጸባረቁ ይገኛሉ። እነኚህ ሁለት ሴናተሮች ግን በዚህ አይነት ጉዳይ በውስጥ ጉዳይ ለምን ጣልቃ ይገባሉ? ይሄ ነገር እንዴት እስራኤል መንግስት እንዴት ይመለከተዋል? በእውነት አይቼው እኔ የሚገርመኝ ጉዳይ ምንድን ነው? ይሄ ነው በእስራኤል ህልውና ላይ በእስራኤል ፖለቲካ ውስጥ በእስራኤል መንግስት ውስጥ ጣልቃ የሚገባበት እና በተለይ እስራኤል በኢየሩሳሌም የሚሆን ዋና ከተማዋ የተለያዩ ግንባታዎችን በምታካሄድበት ጊዜ የዓለም መንግስታት በሙሉ ቁመው የሚያወግዙበት ሁኔታ በእውነት የእነሱን ብቻ ጥፋተኛ ማድረግ ሳይሆን ከዚህ ያሉትም ደግሞ ተቀናቃኝ ፓርቲ የሚባሉትኝ እነሱም ለፖለቲካ ትርፍ ሲሉ ወደ አሜሪካ የሚጮህበት እና እንዲሁም አንዳንዶች እንደሚባለው ከሆነ በእስራኤል ሀገር ከሚገኘው አምባሳደር ጋር በመገናኘት እናንተ ይህንን አሁን አዲስ የተቋቋመው መንግስት ጫና ልታደርጉበት ይገባል፣ የዟቸው የመጣቸው በተለይ ፍልስጤሞችን በተመለከተ ወደ እስራኤል ግዛት የማስገባት ሁኔታ አለ ይላሉ። ይህን ለማስቆም አስቀድሞ በተለይ አሜሪካ ጫና ሊፈጥሩ ይገባል። ጫና ካላደረጉ ግን ያው የፍልስጤምና የእስራኤል ጉዳይ አሁንም እንደተንጠለጠለ ይቀራል። መጨረሻ ላይ ወደ ሰላም የሚወስደን መንገድ ራሱ ይዘጋል። ይህ እንዳይሆን ደግሞ እናንተ አስቀድማችሁ ተጫዋቹ በጨዋታ ውስጥ ገብታችሁ ጉዳዩን መመልከት አለባቸው የሚሉም አሉ። ይህን በተመለከተ ነው እንግዲህ የጆ ባይደን አስተዳደር በተለይ የቢንያሚን ናታንያሁን አስተዳደር ከዚህም በፊት እስከዚህም አይወዱትም። አሁንም ደግሞ ያለውን ሁኔታ አንዳንድ አክራሪዎች በዚህ ላይ ማብረው በመንግስት ውስጥ በመቀላቀላቸው ምክንያት ያው ከፍተኛውን ጫና ያካሄዳሉ ተብሎ ይጠበቃል። ይሄ ገና ጅማሮ ነው ማለት እንችላለን አይቼው እና ወደፊት ግን አንዳንድ ውሳኔዎች በሚወሰኑበት በተለይ ፍልስጤምና እስራኤልን በተመለከተ እና ይሁዳና ሰማርያን በተመለከተ ከዚያ ላይ እንዲሁም የበለጠ ከረር ያለ ውዝግብ በአሜሪካና በእስራኤል በኩል ይሆናል ተብሎ ይጠበቃል። እሺ ጋቢ አመሰግናለሁ። ወደ ኋላ በምሽቱ ወጣው ዜና ክፍለ ጊዜያችን እስከምንገናኝ ድረስ መልካም ቆይታ። በእስራኤል የዩክሬን አምባሳደር ይብርሃን ኮርኖቺክ ሩሲያ የህዝብ ማጥፋት ወንጀል እየፈጸመች ሲሆን የእስራኤል ድጋፍ ባናገኝም ማሸነፋችን አይቀርም ሲሉ ተናገሩ።
ክራትና ክራንት መልካቾቻችን የቀን የወቅታው ዜና ክፍለ ጊዜያችን እስካሁን ነበር። በምሽቱ እስከምንገናኝ ድረስ መልካም ቀን።